ስጥልኝ ውድ ቤተሰቦች፣ የቻናሌ ተከታታዮች እንኳን በሰላም መጣችሁ። ዛሬም አዲስ ወደ ቻናሌ የገባችሁ እንኳን በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። ዛሬ በአንድ ቪዲዮ መጥቻለሁ። እሱም እዚህ ጋር እንደምታዩት ሽንኩርት እያቁላላው ነው። ምን ልትሰሪ ነው ልትሉኝ ትችላላችሁ። ዛሬ በኬክ ፎርም የሚሰራ ለምሳ ሊሆን ይችላል፣ ለራት ሊሆን ይችላል፣ ለተለያየ ኦኬዥኖችም ሊሆን ለልደትም ሊሆን ይችላል፣ ለድግሶችም ለተለያየ ፕሮግራሞች ሊሆኑ የሚችሉ የምግብ አይነት ነው የምሰራላችሁ። በኬክ ፎርም ነው የምሰራው። እንደ ኬክ ቆርሳችሁ የምትበሉት እና ጥሩ ፎርም ያለው የምግብ አይነት ነው የምሰራው። እሱንም በተፈጨ ስጋ ነው የምሰራው። እዚህ ጋር እንደምታዩት ሽንኩርቱን እያቁላላው ነው። ሽንኩርቱን አቁላልቼ መጀመሪያ ስጋውን እጠብሰዋለሁ። የተፈጨ ስጋ እንደምታዩት ግማሽ ኪሎ አካባቢ የሚሆን የተፈጨ ስጋ ነው። እንደምንፈልገው መጨመርም መቀነስም እንችላለን፣ እንደ መጋገሪያችን እቃ ትልቅነት ማለት ነው። እሱን እዚህ ጋር እንደምታዩት ልክ እንደ ማንኛውም ጥብስ እንደምንሰራው እሰራዋለሁኝ፣ ግን ሌሎች ነገሮችን አላደርግበትም። ለምሳሌ እንደ ቲማቲም አይነት ነገሮችን አልጠቀምም፣ ምክንያቱም ከዳቦ ጋር ስለሆነ የምሰራው ያ ነገር እንዲኖረው አልፈለግኩኝም። በእንደዛ ሞክሬ አላቅም። ለነገሩ እንደዚሁ ያለ ቲማቲም በሽንኩርት እንደዚህ ጥብስ እናደርገዋለን፣ ጨው ምናምን እናደርጋለን። ከዛም የሚቀጥለውን ደግሞ አብረን እንከታተል። መልካም ቆይታ። በዚህ አጋጣሚ አዲስ ወደ ቻናሌ ዛሬ የገባችሁ ካላችሁ ላይክ በማድረግ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። እንደዚሁም ነዋሪ ወይንም ቤተሰቦቼ ደግሞ ላይክ በማድረግ ጀምሩ። መልካም ቆይታ። አመሰግናለሁ። እንደምታዩት ጓደኞቼ እዚህ ጋር አሁን ሊጡን ላቦካ ነው። ሁሉንም ከትቼ እንደዚህ ትንሽ ቀልቀል አድርገ ነው ብናስቀምጠው ጥሩ ነው። ትንሽ ብንቀላቅለው እንደዚሁ ቁጭ ስናደርገው ላይዋሃድ ይችላል እና ጊዜ ሊወስድብን ስለሚችል ማለት ነው። ከዛም ከድነን ለተወሰነ ደቂቃ ማስቀመጥ አለብን። እኔ ከ10 እስከ 15 ያልኩትኝ ይሄ ሁሉንም አይወክልም። በነገራችን ላይ እንዲህ አይነት ሊጥ ስትሰሩ ቶሎ ኩፍ የማይልላችሁ ከሆነ ምክንያቱ አንድና አንድ ነው። እሱም ምንድን ነው? የቤታችሁ ሙቀት የለውም ማለት ነው። እኔ በጣም ከዚህ በፊት የነበርኩበት ቤት በጣም በቃ እንዴት የሚያስጠላ ቀዝቃዛ ቤት ነበረ መሰላችሁ። እና ምንም አይነት ዳቦ ብጋግር እንጀራ ብጋግር በፍጹም አይዋጣልኝም ነበረ፣ ምክንያቱም ኩፍ አይልም። እሱ ምክንያቱ ምንድን ነው? የቤቱ ቅዝቃዜ ማለት ነው። ኪችኑ በጣም ቀዝቃዛ ነው፣ ምድር ላይ ነበረ እና በጣም ቀዝቃዛ ስለነበረ ምንም አይነት እርሾ ብጨምርበት፣ ምንም የሞቀ ውሃ ባረግ፣ ምንም ያህል ሰዓት ባስቀምጠው ኩፍ አይልልኝም ነበረ። በጣም በቃ ከስንት አንዴ ነበረ ኩፍ የሚለው እና አሁን ግን አሁን ያለሁበት ግን በጣም ቆንጆ ብታየው በጣም በ10 ደቂቃ ውስጥ በ5 ደቂቃ ሙሉ ኩፍ ሊል ይችላል። በጣም የሚገርም ልዩነት አለው እና እምቢ የሚላችሁ ከሆነ እንደዚህ ሊጥ ኩፍ የማይልላችሁ ከሆነ የቤቱ ቅዝቃዜ ነው እና አንዳንድ ሌላ መፍትሄዎችን ብትፈልጉ ለማለት ያህል ነው።
እንደምታዩት እንግዲህ ቆንጆ ኩፍ ብሎልኛል ሊጡ እንዳያችሁት። አሁን የተወሰነ ወስጄ በዚህ በኬክ ፎርሙ ላይ እንደዚህ አድርጓለሁ፣ በእጄ እንደማስተካከለው ማለት ነው። በመዳጫውም ድጦ ማድረግ ይቻላል። እኔ ግን እንደዚህ በቀላሉ በእጃችን ማስተካከል እንችላለን፣ ብዙም ፕሮሰስ አይፈልግም። እንደምታዩት የተወሰነ ካደረግኩ በኋላ የግማሹን የጠበስኩትን የተፈጨ ስጋ ጥብስ እንደዚህ እላዩ ላይ አድርጋለሁ። በነገራችን ላይ ቺዝም ማድረግ ይቻላል። ቺዝ እረሳሁኝ፣ ነገራችን ላይ ራስች የሆነው ለነገሩ እና መጨረሻውን ሊጥ ሳደርግ ነው ያስታወስኩትኝ። ና ቺዝም ብታረጉበት በጣም በጣም ቆንጆ ነው የሚሆነው። ቺዝ እረስቼ ነው በእርግጥ እንጂ በቺዝ ነው የሚሰራው። እዚህ ጋራ እንደምታዩ ትንሽ እንደመያያዝ ብሎብኛል። ዱቄት ካደረግን ግን እየለቀቀ ይመጣል። በእንደዚህ እናስተካክልና ይህንን እንደገና እላይ ያለብሰዋለሁ ማለት ነው። እንድትከታተሉ ይጋብዛል። እሺ ቤተሰቦቼ፣ እዚህ ጋር አሁን ከላይ የማደርገውን ነው የማስተካክለው። እዚህ ጋር የተወሰነ መልክ እንዲኖረው ከላይ እንደዚህ ቅርጽ ለማውጣት ነው። ይህንን ቅርጽ በነገራችን ላይ በጣም ነው የምወደው፣ ብዙ ቦታ ላይ ተጠቀሚዋለው። እንደዚህ በፒሳ መቁረጫ እንደዚህ ቆረጥ ነካ ነካ ነው የማደርገው፣ በጣም ትልልቅ ቀዳዳ እንዳይሆን ማለት ነው። እንደዚህ አለፍ አለፍ እያልኩኝ ካደረግኩኝ በኋላ ወስጄ እዚህ የሰራሁት ያዘጋጀሁትኝ የኬክ ፎርሙ ላይ ከላይ የመጨረሻውን ከቨር ነው የማደርግበት ማለት ነው። ከእንደዚህ ካደረጋችሁ በኋላ ያው በእጃችሁ ታስተካክሉታላችሁ። በጣም ቆንጆ መልክ ነው የሚሰጠው መጨረሻ ላይ ሲበስል ማለት ነው። በእጅ አስተካክለን አብስዬው ደግሞ ተመልሼ እንገናኛለን።